ኢየሱስ መጅደቅ ሞት ያውቃል ግራ ይገባው እንደ ሰው መች ይሸበራል ብቻ ከፊቴ ችግር ሲጋረጥ እንድህ ይለኛል ወቅቱ ያንተ ነው ተራመድ እንጂ እለፍ ይለኛል እስከሚሆን ድረስ ብቻ አላምድህም እስከ መጨረሻው አትችልም ልል ውሃውን ረክጠ ከብዙሃ ይልሃል ከብዙ ማልክት የኔ ጌታ ለየት ይላል ለየትኮይላል ት ኢየሱስ ጌታ ነው ጸጋ ሰላም ይብዛላችሁ አጭርና ግልጽ የሆነ መልእክት እየላችሁ መጥቻአለሁ እግዚአብሔር ውስብስብ ስላልሆነ እኔም ግልጽ መልእክት ጀመጥ ይቻሉ እግዚአብሔር አምላክ የተባረከ ይሁን መጽሐፍ ቅዱሳችን ኦሪዝ ዘፍጥረት ምራፍ አንድ ቁጥር ስድስት ጀምሮ እግዚአብሔር አምላክም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ከዛም በሰማይ የሚበረውን በምድር የሚንቀሳቀሰውን ከምድር በታች ያለውን በውሃው በባህር ውስጥ ያለውን ይግዙ አለ እግዚአብሔር አምላክም ሰውን ፈጠረ ከዛ ብዙ ተባዙ ምድርን ሙሉዋት ከዛ ግዙት ብሎ ተናገረ ክብር ለኢየሱስ ሲሆኑ ስለዚህ ዛሬ መጽሐፍ ቅዱሳችንን እንድታነቡ እንድናነብ ጋብዛችኋለኝ እግዚአብሔር ወደዚህ ምድር ያመጣን እኛ እንድንገዛ ነው ስሙ ለዘላለም ይባረክ ብዙ ተባዙ ምድርን ሙሏት ከዛ ግዟት አለ ስለዚህ ገዢነን ማለት ነው የእግዚአብሔር ህይወት የእግዚአብሔር ማንነት አንዱ ገዢነት ስለሆነ የተካፈል ነው ከእሱ ገዢነትን ነው ማለት ነው ስለዚህ በዚህ ምድር ላይ እኔ ገዢነኝ እሱ በሰማይ ይገዛል እኔ ደግሞ በዚህ ምድር እገዛለው ብለን ልናውጅ ይገባል ልናምን ይገባል ልንንቀሳቀስ ይገባል በዚህ እምነት ልንመላለስ ይገባል ማለት ነው መጽሐፍ ቅዱስ እንግዲህ ናችሁ ያለንን ነን ብለን መቀበል ትቢት አደለም ገዢ ነኝ ብዬ ስናገር ነ እግዚአብሔር ነህ ስላለኝ ነኝ ለማለት አላፍሩ በራሴ ትዕቢት የሚባለው በራሴ ነኝ የምለውን ነገር ነው በእግዚአብሔር የሆንኩትን ነገር ግን ነኝ ካልኩት ትህትና ነው እንደው እኔ ማልችለውን እግዚአብሔር ትችላለ ሲለኝ እኔ አስችልሃለሁ እኔ ነኝ መሰረው አድርግህ ሆነሃል ተደርግሃል ሲለኝ ኦኬ ብዬ አሜን ብዬ ነው መቀበለው ልክ እንደ ማርያም ይኩነኒ በከመተ ቤለኒ ነ ምንቱ ለእግዚብሔር ነ እኔ ለእግዚብሔር ባሪያው ነኝ እንደ ቃለ ይሁንልኝ ይደረግልኝ ብላ ተናገረች እግዚብሔር ገዢነ ነ ካለኝ ገዥ ነኝ ክብር ላይ ይሁን እንግዲህ አዳም በዚህ ምድር ላይ ሲመላለስ እንዳያችሁት ከውድቀት በፊት ይጠራ ነበር እንሰሳውን ይጠራ ነበር አንበሳን አንበሳ ሲለው ይሆናል ስማቸውን እሱ እንዳለው የሆኑ ነበር hari lah ስለዚህ በዚህ ምድር ላይ እግዚአብሔር ሰዎችን እንዲገዙ ሰውን ነው በዚህ ምድር ላይ ያስቀመጠው ስለዚህ ገዢ ነኝ ለማለት አልሸማቀቅም አላፍርም ማለት ነው ክብር ላይ ኢየሱስ የተፈጠርኩበት አንዱ አላማ ይሄ ስለሆነ በዚህ ምድር ላይ እንድኖር እግዚአብሔር ኔን ያስቀመጠበት አንዱ አላማ ይሄ ነው ስለዚህ እግዚአብሔር ሰው ልጅ በምድር ላይ ገዢ አድርጓል ብዙ ተባዙ ምድርን ሙሏት ከዛም ግዟት ነው ያለው እንግዲህ ይሄ ገዢነት እንዴት ነው ፋንክሽን የሚያደርገው እንዴት ነው የሚሰራው በህይወታችን ላይ ብለን ስናስብ መጽሐፍ ቅዱስ ይነግረናል ልጅ ለእግዚአብሔር ይገዛል ፍጥረት ደግሞ ለሰው ልጅ ይገዛል ይሄ መርህ ስለሆነ ማለት ነው የሰው ልጅ ለእግዚአብሔር አልገዛም ሲል ተፈጥሮም ደግሞ ከሰው ልጅ ላይ ፊቷን እንዳዞረች መጽሐፍ ቅዱስ ይነግርናል ስለዚህ የእኛ ገዢነት ያለው ለእግዚአብሔር በመገዛት ውስጥ ነው ለእግዚአብሔር የምንገዛ ከሆነ ፍጥረት ለእኛ የማይገዛበት ምንም አይነት ምክንያት የለውም ክብር ላይ ኢየሱስ ይሁን ስለዚህም ይሄ በምድር ላይ ገዢ የተባለው ሰው እግዚአብሔር አምላክ ቃል ሲያወጣ ሲናገር ብዙ ተባዙ ምድርን ሙሏት ግዟት ሲል የሰማው ሰይጣን መጥቶ እግዚአብሔርን ለአዳምና ለህዋን አማ ገዢነታቸውን ነው የወሰደው ከዛም የዚህ ዓለም ገዢ የዚህ ዓለም አምላክ ተባለ ሰይጣን ማለት ነው ከዛም በኋላ ግን ኢየሱስ ክርስቶስ መጣ ክብር ላይ ይሁን ኢየሱስ ክርስቶስ ከመጣ በኋላ በዚህ ምድር ላይ የሰው ልጅ የሰንበት ጌታ ነው የሰው ልጅ በዚህ ምድር ላይ ገዢ ነው ብሎ አስተምሮ ገዝቶ አሳይቶ ነው ሄደው ክብር ላይ ሲሆን ለምሳሌ ስናይ አዳም በተፈጥሮ ላይ ስልጣን ነበረው አንበሳን ይጠራል ትልልቅ እንሰሳትን ይጠራል ስም ያዛቸዋል ይታዘዙት ነበረ ልክ እንደዛው ኢየሱስ ክርስቶስ በዚህ ምድር ከመጣ በኋላ ነፋሳትና ባህር የሚታዘዙለት ይህ ምን አይነት አምላክ ነው አደለም የሚለው መጽሐፍ ምን አይነት ሰው ነው ኢየሱስ በዚህ ምድር ላይ ንፋሳት ላይ ተፈጥሮት ላይ አሳ ላይ ባህር ላይ ስልጣኑን አሳይቷል ገዥነቱን አሳይቷል ታዘውታል ማለት ነው ከዛም በኋላ ኢየሱስ ሁሉም ፈጽሞ የሰውን መዳን ከሰራ በኋላ ሰውን የእግዚአብሔር ከሰው የሚፈልገውን ጽድቅ የእግዚአብሔርን ጽድቅ ካቆመ ከፈጸመ በኋላ እኛን ይሄን ገዥነትን ሰጠን ስልጣን ሁሉ በሰማይና በምድር ተሰጠኝ አብ እኔን እንደላከኝ እኔ ደግሞ እናንተን እልካችኋለሁ ብሎ ኢየሱስ ክርስቶስ ያን ጠላት የወሰደውን ገዢነት ለእኛ ደግሞ እንደገና በተፈጥሮ ላይ በምድር ላይ በሁኔታ ላይ ገዢ እንድንሆን ኢየሱስ ያን ስልጣን ሰጥቶ እንሄደው ስለዚህ እባብና ጊንጡን ትረቅጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ነው የሚለው መጽሐፍ ስለዚህ እግዚአብሔር ልጆች ገዢንን በዚህ ምድር ላይ ኢየሱስ በተፈጥሮ ላይ ስልጣን እንደነበረው በሁኔታ ላይ ስልጣን እንደነበረው ኢየሱስ በዚህ ምድር ላይ በመናፍስት ላይ በአጋንንት ላይ በበሽታ ላይ ስልጣን እንደነበረውና። ገዢ እንደነበረ ያዛቸው እንደነበረ ይታዘዙትም እንደነበረ ሁሉ ይሄንን ስልጣን ለሰው ልጅ የሰጠ እግዚአብሔር ይባረክ ብለው ሰዎች እግዚአብሔርን ለሰው ልጅ እኮ ነው የሚለው ለእግዚአብሔር አይደለም አምላክ ለሆኖ አይደለም የሚለው ለሰው ልጅ ስለዚህ ኢየሱስ ሰው ሆኖ መጥቶ በዚህ ስልጣን እንደተመላለሰ ሁሉ እኛም ይሄን ስልጣን ተሰጥቶናል ለተቀበሉት በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ስለዚህ ልጅነታችን በተፈጥሮ ላይ እንድንገዛ ያደርገናል ልጅነታችን መናፍስን እንድናወጣ አጋንንት እንድናወጣ ደውያን እንድንፈጉስ ያደርገናል ገዢ ሆነን በምድር ላይ እንደ ገዢ ተመላልሰን እንድንኖር እግዚአብሔር አምላክ ይርዳን ይሄን አውቀን በዚህ እውቀት ነጻ እንድንወጣ መጽሐፍ ቅዱስ ይነግረናል መጽሐፍ ሲናገር መዝሙር 116 ቁጥር 15 ላይ ሲናገር ሰማያት ሰማያት የእግዚአብሔር ናቸው ይልና ምድርን ግን ለሰው ልጅ ሰጣት ይላል ስለዚህ እግዚአብሔር በምድር ላይ አይገዛም እኔ ነው የምገዛው በእኔ በኩል ነው የሚገዛው እግዚአብሔር እግዚአብሔር በዚህ ምድር ላይ የሚገዛ ቢሆን ያለ ሰው አዳም ሊበላ ሲል አዳምን ይከለክለው ነበር ያን ስለዚህ አዳም ሲበላ አዳምን አልከለከለው ምክንያቱም ምድርን የማበላሸትም ምድርን የማልማትም ስልጣን ምድርን ቅርጽ የማስያዝም ፕ የማስያዝም ሼፖንም የማጥፋትም ስልጣን ያለው አዳም ጋር ነው በኤደንገነት ውስጥ አዳም እንዲያበጃጃት እንዲንከባከባት እግዚአብሔር በኤደንገነት ውስጥ አኖረው ይላል መጽሐፍ ቅዱስ ስለዚህ ኤደንገነትን የማስዋብ የማሳምርና ጋርደን በደንብ ውብ ያለው እንዲሆን የማድረግ ስልጣን ያለው አዳም ጋር ነው የማበላሸትም እሱ ጋር ስለነበረ አበላሸው ማለት ነው በክርስቶስ ግን ተስተካክሏል ስሙ ለዘላለም ይባረግ ስለዚህ ሰማያት ሰማያት እግዚአብሔር ናቸው ምድርን ግን ለሰው ልጅ ሰጠ ሲል እግዚአብሔር የሰጠውን ነገር የሆነ ጊዜ በድግ አድርጎ አይቀበልም ኦረዲ ገዢ ናችሁ ብሎ ሰጥቶናል ገዢ ነን ማለት ነው መጽሐፍ ሲናገር ምድርና ሞላዋ የእግዚአብሔር ናት ይላል መዝሙር 24 ላይ ምድርና ሞላዋ የእግዚአብሔር ናት ግንስ ምን አርጎታል የእግዚአብሔር ቢሆኑ እግዚአብሔር ለእኔ ሰጥቷል ለምሳሌ እኔ ቤት ሰርቼ በሰጣችሁ ፍሪጁን ቦታውን መቀያየር የናንተ መብት ነው አልጋኑ መኝታ ቤታችሁን የመቀያየር ፍራሻችሁን ሴታቡን መቀመጫውን የመቀያየር መብታችሁ የናንተ ነው እንጂ እኔ በየቀኑ እየመጣው ለምን ቀያየርሽ ለምን እዚህ ጋር ያስቀምጥሽ ልክ እንደዛው እግዚአብሔር በዚህ ምድር ላይ እንድንገዛም ስልጣኑ ሰጥቶናል የመግዛትም የመገዛትም መብት የተሰጠው ለእናንተ ስለሆነ እንደ ገዢ እንደ ንጉስ እንድንመላለስ በጌታ በኢየሱስም የውስጥ አይኖቻችን እንዲበሩ ደግሞም አቅም አግኝተን በስልጣን እንድንመላለስ ጸጋ ሰላም ይብዛልን ይርዳን ተባረኩ ቅዱሳን እወዳችኋለው ሻሎም